ዘፍጥረት ምዕራፍ 9 ዘፍጥረት ምዕራፍ 9 በእግዚአብሔርና በኖህ መካከል የተመሰረተውን ቃል ኪዳን የምናይበት የእግዚአብሔርን በረከት በሰው ልጅ ላይ የምናይበት እግዚአብሔር ደግሞ ለሰው ልጅ የሰጠውን ህግ እንደገና ደግሞ እግዚአብሔር ማሪ የፍጥረትን ተንከባካቢ ፍጥረትን ጠባቂ እንደሆነ የምናይበት ፍትህን ጽድቅን የእግዚአብሔርን ቸርነት ለጋስነት የምናይበትና እግዚአብሔር ደግሞ ዳግመኛ በዚሁ በተመሳሳይ መንገድ በጥፋት ውሃ ምድርን እንደማያጠፋ የተናገረበት ምዕራፍ ነው። ምዕራፍ 9 ቁጥር 1 እግዚአብሔርም ኖህንና ልጆቹን ባረካቸው እንዲህ ማለት ብዙ ተባዙ ምድርንም ሙላት። እንግዲህ ይሄ ቃል መጀመሪያ ለተነገረው ለአዳምና ለሔዋን ነበር። አሁን ዳግመኛ ከጥፋት ውሃ በኋላ ያ በመካከል በአዳምና በሔዋንና በኖህ መካከል የነበረውን ያ አስቸጋሪው ትውልድ ከጠፋ በኋላ እግዚአብሔር እንደገና መልሶ የተነገረውን የተስፋ ቃል ሲያመጣው እንመለከታለን። አንደኛው በየትኛውም አይነት ሁኔታ ውስጥ እንለፍ እግዚአብሔር የነገረንን የተስፋ ቃል የነገረንን ኪዳን ይፈጽመዋል፣ ያደርገዋል፣ ያከናውነዋል። መንገድ አለው። መወገድ ያለበት ነገር ተወግዶ ነገር ግን እግዚአብሔር ወደዛ ኪዳን ውስጥ እንደገና የራሱ የሆኑትን ሰዎች ያመጣል። እና ይሄ ቃል እዚህ ጋር የተነገረው ቃል ምድርን ስለመሙላት ስለመብዛት የተነገረው ቃል አስቀድሞ ለአዳም የተነገረው ነው። ነገር ግን በኃጢአት ምክንያት ይሄ ተወስዶ ነበር፣ እንደገና ተመልሶ ለሰው ልጅ ሲሰጥ ነው የምንመለከተው። አንዱ መንገድ አንዱ ልናይ የሚገባው ነገር ይሄ ነው። ሁለተኛው መንገድ ደግሞ እግዚአብሔር ሰዎችን ይተካል። በአዳም የታሰበው ነገር አዳም ሲወድቅ አዳም እና ሔዋን ሲያምፁ እግዚአብሔር በኖህና በልጆቹ ደግሞ ያንኑ ተመሳሳይ ተስፋ ቃል ወይም ያንኑ ተመሳሳይ ስራ ሊሰራ ማሰቡን ነገራቸው ማለት ነው። ስለዚህ እግዚአብሔር አንድ ትውልድን ቢብል ሌላ ትውልድ ደግሞ እግዚአብሔር ያስነሳል። በዛኛው ትውልድ ወይም የሚቀጥለው ትውልድ ቀድሞ የነበረውን ያንኑ የተስፋ ቃል ይፈጽመዋል ማለት ነው። ቁጥር 2 አስፈሪነታቸውና አስደንጋጭነታቸው በምድር አራዊት፣ በሰማይ ወፎች፣ በምድርም ላይ በሚንቀሳቀሱትም በባህር አሶችም ሁሉ ላይ ይሁን፣ እነርሱም በእጃችሁ ተሰጥተዋል። ይሄም ቃል የሰው ልጅ ገዥነት፣ የሰው ልጅ የበላይነት በአራዊትና በእንስሶች ላይ በፍጥረታት ሁሉ ላይ ገዥነቱ፣ የበላይነቱ፣ አዛዥነቱ አስቀድሞም የነበረ ነው፣ ለአዳም ተሰጥቶት የነበረው። ነገር ግን አዳም በኃጢአት ምክንያት ይህንን ስልጣን ሲያጣ ወይም ሲነጠቅ ተመልክት እናያለን። እና ያው ቃል ነው፣ ያው ተስፋ ቃል ነው፣ ያው ኪዳን ነው፣ ያው ስራ ነው እንደገና ለኖህ እና ለልጆቹ የተሰጠው። ስለዚህ በአራዊትና በሰማይ ወፎች መካከልና በእናንተ መካከል ይሄ አስፈሪነትንና አስደንጋጭነትን አድርጌያለሁ ማለት ምንድነው? አራዊቶች፣ የሰማይ ወፎች፣ በምድር ላይ የሚንቀሳቀሱት በሙሉ የሰው ልጅን ሲያዩ እንዲፈሩ፣ እንዲደነግጡ ከሰው እጅም በታች ደግሞ እንዲገዙ የእግዚአብሔር ውሳኔ ነበረ እና ውሳኔ ነው አሁንም ቢሆን። ስለዚህ ነው ወደ እነዚህ ፍጥረታት ስንሄድ ወፎችም ሌሎችም ከሰዎች ደንግጠው የሚሸሹት። ይሄ በዚህ ቃል መሰረት ነው። ሁል ጊዜ የሰው ልጅ የሚሸሽ ሆኗል፣ የሚሸሽ ሆኗል። ቁጥር 3 ህይወት ያለው ተንቀሳቃሽ ሁሉ መብል ይሆናችሁ፣ ሁሉን እንደ ለመለመ ቡቃያ ሰጠኋችሁ። ነገር ግን ነፍሱ ደሙ ያለችበትን ስጋ አትብሉ። እግዚአብሔር መለኪያ አወጣ፣ ህግ አወጣ ማለት ነው። ይህንን ትበላላችሁ፣ ይህንን ደግሞ አትበሉም ብሎ ሰዎች የሚኖሩበትን የሚተዳደሩበትን ደንብ፣ ህግ፣ ስርዓት አበጀላቸው። ነፍሳችሁ ያለችበትን ደማችሁን በእርግጥ እሸዋለሁ፣ ከአራዊት ሁሉ እጅ እሸዋለሁ፣ ከሰውም እጅ ከሰው ወንድም እጅ የሰውን ነፍስ እሻለሁ።
ስጋን ማነው ደሙ ያለበትን ስጋ አትብሉ የሚላቸው ምንድነው? በደም ውስጥ ነፍስ አለ ነፍስ አለ። ስለዚህ በፍጹም ነፍሱ ያለችበትን ደማችሁን እፈልጋለሁ። ቁጥር 6 የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰውን በእግዚአብሔር መልክ ፈጥሮታልና። እግዚአብሔር በጣም ትኩረት ሰጥቶ የሚናገረው ነገር ነው ይሄ ነገር። እንደውም እንደምን የሚለው ደምን የሚያፈስ ደሙ መፍሰስ አለበት ብሎ እግዚአብሔር እስኪናገር ድረስ አራዊትም እንኳን ቢሆን ይሄ ሰውን ደም ሰውን ቢገድል አራዊት ሰውን ቢገድል ያ አራዊት ወይም ያ እንስሳ ይገደል መገደል ያለበት ብሎ እስከሚል ድረስ የሰውን ህይወት ማጥፋት ወይም የሰውን ደም ማፍሰስ እጅግ ከባድ የመጨረሻው እግዚአብሔር የማይታገሰው የመጨረሻው ከባዱና ትልቁ ወንጀል ነው በእግዚአብሔር ፊት። ለምንድነው ደግሞ ይሄን የሚለው? በእግዚአብሔር መልክ ፈጥሮታልና። ስለዚህ እግዚአብሔርን ራሱ እንደቀጠታ እንደማጥቃት የሚቆጠር። ስለዚህ ደምን ካፈሰሰ ሰውም ቢሆን አራዊትም ቢሆን ደሙ መፍሰስ አለበት። እግዚአብሔር በዚህ ጉዳይ ላይ ይበቀላል ይበቀላለሁ ማለት ነው። እናንተም ብዙ ተባዙ፣ በምድር ላይ ተዋለዱ እርቡባትም። ይሄ ቃል ሁሉ ጊዜ የሚኖር በምድር ዘመን ሁሉ የሚሰራ የሚኖር እግዚአብሔር ለአዳም ማነው ለኖህና ለልጆቹ ደሙም ለፍጥረት ለሰው ልጆች ሁሉ የዘጠው ያዘዘው ትእዛዝ ነው። ይሄ የትእዛዝ ቃል ነው። እግዚአብሔር መቼም ቢሆን የውርጃ ደጋፊ ወይም ፈቃጅ ሊሆን አይችልም። ምክንያቱም እግዚአብሔር ሐሳብ ሰዎች እንዲበዙ እንዲባዙ በመድር ላይ እንዲዋለዱ እንዲረቡባት ነው። ለዛ የሚያስፈልገው ነገር እግዚአብሔር ስለሚያዘጋጅ የሰው ወይም የህዝብ ቁጥር መብዛት እግዚአብሔርን ያስጨንቀው። ውርጃ ወይም የህዝብን ቁጥር መቀነስ የሰይጣን ሐሳብ በፍጹም። እግዚአብሔር የጥንት ሐሳቡ የድሮ ሐሳቡ የቀድሞ ሐሳቡ ህዝብ እንዲበዛ እንዲባዛ እንዲዋለድ እንዲራባ ነው። እግዚአብሔርም ለኖህና ለልጆቹ እንዲህ ብሎ ተናገረ፣ እኔም እነሆ ቃል ኪዳኔን ከናንተ በኋላ ከሚመጣው ከዘራችሁ ጋር አቆማለሁ። እግዚአብሔር ለመጀመሪያ ጊዜ ስለ ቃል ኪዳን ተናገረ። የመጀመሪያ ቃል ኪዳን ነው። እግዚአብሔር ለአዳም ለምሳሌ ተስፋ ቃል ይናገር ነበር፣ በአዳም ህይወቱ ስለሚሰራው ስራ ይናገር ነበር። ነገር ግን ቃል ኪዳን አልነበረም። አሁን ግን እዚህ ጋር ካንተና ካንተም በኋላ ከሚመጣው ከዘራችሁ ሁሉ ጋር የሚሆን ቃል ኪዳን ላንተ ብቻ ለሚቀጥለውም ትውልድ የሚሆን ቃል ኪዳን አደርጋለሁ። ከናንተ ጋር ላሉትም ህያው ነፍስ ላላቸው ሁሉ ከናንተ ጋር ከመርከብ ለወጡት ለወፎች ለእንስሳትም ለምድር አራዊት ሁሉ ለማንኛውም ለምድር አራዊት ሁሉ ይሆናል። ይሄ ቃል ኪዳን ለሰው ልጅ ብቻ አይደለም፣ ለፍጥረታዊውም ለወፎችም ለአራዊቱም ለእንስሳቱም ለማንኛውም ለምድር አራዊት ሁሉ የሚሆን ቃል ኪዳን ነው። እግዚአብሔር ቃል ከሰው ጋር ብቻ የገባበት ሳይሆን ከወፎቹም ጋር የገባበት ከአራዊቶች ጋር ከአንበሳ ጋር ከአውሬዎች ጋር ከጅቡ ጋር ከተኩላው ጋር ከባቡ ጋር ልበል ከምድር አራዊት ሁሉ ጋር ከእንስሳ ሁሉ ጋር የገባው ኪዳን ነው። ይሄ ኪዳን ሰፊ ነው። ኪዳኑ በአንድ ፍጥረት ላይ ብቻ የተመሰረተ በሰው ልጅ ላይ ብቻ አይደለም፣ ወይም በሌላ የተመሰረተ ብቻ አይደለም። ሁሉን አቀፍ የሆነ በፍጥረት ላይ ከፍጥረት ጋር እግዚአብሔር ያደረገው ኪዳን ነው። ቃል ኪዳኔንም ለእናንተ አቆማለሁ፣ ስጋ ያለውም ሁሉ ዳግመኛ በጥፋት ውሃ አይጠፋም፣ ምድርንም ለማጥፋት ዳግመኛ የጥፋት ውሃ አይሆንም። ይሄንን ሲል ነው እግዚአብሔር ቃል ኪዳኑ ከዚህ በኋላ ደግሜ አላጠፋም፣ አጥፊ ሆኜ በዚህ በጥፋት ውሃ በውሃ
አልመጣም ወደ ምድር በማለት ነው እግዚአብሔር ኪዳኑን የገባው። እግዚአብሔርም አለ በእኔና በእናንተ መካከል ከእናንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የማደርገው የቃል ኪዳን ምልክት ይህ ነው። ቃል ኪዳን ብቻ ሳይሆን መሰጣችሁ የቃል ኪዳን ደግሞ ምልክት፣ ያ ምልክት እኔ ለገባሁት ቃል ኪዳን መታያ እንዲሆን ማስታወሻ እንዲሆን ማለት ነው። ቃል ኪዳን ምልክትን ሰጣችኋለሁ። ቁጥር 13 ቀስቴን በደመና አድርጌያለሁ የቃል ኪዳንን ምልክት በእኔና በምድር መካከል ይሆናል። ስለዚህ ይሄ ቀስተ ደመና ሲመጣ በእኔና በምድር መካከል ያለውን ቃል ኪዳን ምልክት ነው፣ ማሳያ ነው። በምድር ላይ ደመናን በጋረድኩ ጊዜ ቀስቲቱ በደመና ትታያለች። በእኔና በእናንተ መካከል ሕያው ነፍስ ባለውም ሥጋ ሁሉ መካከል ያለውን ቃል ኪዳንን አስባለሁ። ሥጋ ያለውንም ሁሉ ያጠፋ ዘንድ ዳግመኛ የጥፋት ውሃ አይሆንም። ለዚህ ምልክቱ ምንድን ነው? ቀስተ ደመናው። ቀስተ ደመናው ምልክት ነው። እሱ በሚታይበት ዘመን ሁሉ ዳግመኛ የጥፋት ውሃ በምድር ላይ አይሆንም። ቀስቲቱ በደመና ትሆናለች። በእኔና በምድር ላይ በሚኖር ሥጋ ባለው በሕያው ነፍስ ሁሉ መካከል ያለውን የዘላለም ቃል ኪዳን ለማሰብ አያታለሁ። ይሄ ቃል ኪዳን የሆነ ወቅት፣ የሆነ ጊዜ፣ የሆነ ሰዓት አይደለም። አንድ ዘመን ጊዜ የለውም። አንዱ ይሄ ነው። ሁለተኛ ይሄ ቃል ኪዳን በአንድ ወገን ለኖህና ለልጆቹ ብቻ የተሰጠ አይደለም። በምድር በሚኖር ሥጋ ባለው ሁሉ በየትኛውም ዘመን ላለ ፍጥረት ሁሉ የተሰጠ ኪዳን ነው። እግዚአብሔር ይህንን ኪዳን ሲገባ ሰው የሚያደርገውን ነገር በይህን ኪዳን እንዲጸና ሰው የሚያደርገው ነገር እየተናገረ አይደለም። እሱ የሚያደርገውን ለሰው የሚያደርገውን ነገር ነው እየተናገረ ያለ። ይህ ኪዳን በአንድ ኪዳን እንደሚታወቀው በሁለት ሰዎች በሁለት አካላት መካከል የሚደረግ መስማማት ነው። በሁለቱም በኩል በሁለቱም አካላት መካከል ግዴታና መብትና ግዴታ አለ። እዚህ ጋር ግን እግዚአብሔር የሚገባው እሱ ብቻውን ነው የሚገባው ከምድር ጋር ከፍጥረቱ ጋር ሥጋ ለባሽንም ጨምሮ ኖህና ልጆቹን ሁሉ ጨምሮ ነው የሚገባው። በሱ ሳይድ እሱ የሚያደርገውን ነገር በሱ በኩል እሱ የሚያደርገውን ነገር እየተናገረ ኪዳኑን በተቀባዩ ሳይድ ግን ኪዳኑ በሚገባለት ሳይድ ግን እግዚአብሔር ምንም የሚናገረው ነገር የለውም። እና ይሄ ማለት የአንድ ጎን የአንድ አካል ኪዳን ነው፣ ወይም በአዲስ ኪዳን እንዳለው የጸጋ ኪዳን ነው። እግዚአብሔር ከክርስቶስ ኢየሱስ ጋር በክርስቶስ ኢየሱስ ክቡር ደም ያደረገው ይሄንን ነው። ኪዳን የሰጠ አምላክ ብቻ ሳይሆን ኪዳኑ ደግሞ የፈጸመው በክርስቶስ ኢየሱስ ነው። ለዚህ ነው ሰዎች በማመን የሚጸድቁት፣ የሚድኑት፣ ወደ እግዚአብሔር መንግስት የሚገቡት ያለ መልካም ስራ። ምክንያቱም እግዚአብሔር በሰው በኩል የሚጠብቀውና የሰውን ድርሻ የሰውን ኃላፊነት በክርስቶስ ኢየሱስ በኩል አስፈጽሞ በክርስቶስ ኢየሱስ መታዘዝ፣ ያ የክርስቶስ ኢየሱስ መታዘዝ የሰዎች ሁሉ መታዘዝ ተደርጎ ተቆጥሮ እግዚአብሔር በክርስቶስ ኢየሱስ ሥራና በክርስቶስ ኢየሱስ ሞት ላይ ተመስርቶ ኪዳን ገባ። ኪዳኑን ደግሞ ለዘላለም በመጠበቅ ሰዎች በክርስቶስ ኢየሱስ ሲያምኑ ይድናሉ። ይሄ ቀስተ ደመና የእግዚአብሔርን ኪዳን ማሳያ ማስታወሻ እንደሆነ የጌታ ኢየሱስ ክርስቶስ ሞት ክቡር ደግሞ እግዚአብሔር ለሰው ልጅ የሰጠው የኪዳኑ መታሰቢያ ነው። የኪዳኑ ምልክት ነው። የኪዳኑ ማስታወሻ ነው። የክርስቶስ ሞት ምልክት ነው። እግዚአብሔር ከሰዎች ልጆች ጋር ሁሉ የገባበት ኪዳን። እዚህ ነው የኪዳን ደም የተባለው። ይሄ ደመና፣ ይሄ ቀስተ ደመና የኪዳን ምልክት፣ የኪዳን ደመና ወይም ኪዳኑ የሚታይበት እንደሆነ ሁሉ የክርስቶስ ኢየሱስም ክቡር ደም እንዲሁ የኪዳኑ ምልክት ነው። የክርስቶስ ሞት የኪዳኑ ማሳያ ነው።
ስለዚህ ወደ ክርስቶስ ኢየሱስ ሞት ሰዎች በሚያዩ በጊዜ እግዚአብሔር በክርስቶስ ኢየሱስ የሚያምኑትን ሁሉ ለዘላለም በሕይወት እንደሚያኖራቸው አምላካቸው አባታቸው እንደሚሆንላቸው የገባበት ኪዳን ነው። ያንን በማየት ነው እግዚአብሔር በክርስቶስ ኢየሱስ የገባውን ኪዳን ማሰብ ወይም መቀበል የሚቻል ወይም ማየት የሚቻል እና የቀሲቱ በደመና ላይ ስትታይ የእግዚአብሔር ኪዳን እንደነነው ትዝ ይላቸዋል። የፍጥረት ሁሉ ትዝ ይለዋል። ልክ እንደዛ የክርስቶስ ኢየሱስ ደም የክርስቶስ ኢየሱስ ሞት የእግዚአብሔርን ኪዳን የሚያሳይ ነው፣ ምልክት ነው። ስለዚህ እሱን አያታለዋል። ቃል ኪዳኑን ለማሰብ አያታለው። ስለዚህ ሰው ልጅም ቃል ኪዳኑን ለማሰብ ቀስተ ደመናውን መመልከት እንዳለበት እንዲሁ አሁን ደግሞ እግዚአብሔር ለሰው ልጅ የገባውን ኪዳን ለማሰብ ክርስቶስ ኢየሱስን በመስቀል ላይ ማየት በቂ ነው። እግዚአብሔርም ኖህን በእኔና በምድር ላይ በሚኖር ሥጋ ባለው ሁሉ መካከል ያቆምኩት የቃል ኪዳን ምልክት ይህ ነው። ከመርከብ የወጡት የኖህ ልጆች እነዚህ ናቸው፤ ሴም፣ ካም፣ ያፌት። ካምም የከነአን አባት ነው። እንግዲህ እዚህ ጋር ለየት ያለ ነገር ነው የሚናገረው። ከሶስቱ ልጆቹ መካከል ካም ከነአንን የወለደ። ከነአን ማለት እግዚአብሔር ለአብርሃም ሰጣለው ብሎ የገባለትን ያንን ምድር በዛ ምድር ላይ የሰፈረው ህዝብ ማለት ነው። የዛ ህዝብ አባት ወይም ምንጭ የሆነ ሰው ማለት ነው ከነአን። ስለዚህ ከነአናውያን የሚባሉ የካም ዘሮች ናቸው። የካም ወይም የከነአን ልጆች ናቸው። በከነአን ምድር ላይ ሰፍረው የነበሩትና በኢያሱ አማካኝነት እግዚአብሔር ለእስራኤላውያን አሳልፎ የሰጣቸው በእስራኤላውያን የተመቱት ሰዎች ማለት ነው የካም ዘሮች ወይም የከነአን ዘሮች። ስለዚህ ነው የከነአን ልጆች ስለሆኑ ከነአናውያን የተባሉት እና በዛ ምድር ላይ የሰፈሩትና እግዚአብሔር ለአብርሃም የገባውን የተስፋ ቃል ይዘው ምድሩን ይዘውት የነበሩት ሰዎች እነዚህ ከካም የተወለደው የከነአን ዘሮች ማለት ነው። የኖህ ልጆች እነዚህ ሶስት ናቸው። እነርሱም ከነርሱ ምድር ሁሉ ተሞላች። እንግዲህ ምድር ሁሉ የተሞላችው ከሴም ከካምና ከያፌት ነው። እነዚህ ሶስት ሰዎች ናቸው ለምድር እያንዳንዱ ህዝብ ወይም እያንዳንዱ ሀገር የተመሰረተው ከነዚህ በወጣ የነዚህን ከሶስት ሰዎች ከሶስት የኖህ ልጆች የወጡትን ህዝብ ወይም ሀገሮች በተወሰነ ደረጃ መመልከት እንችላለን። ለምሳሌ ከሴም የወጡት ማለት በልማድ ማለት ይቻላል ወይም እንዲሁ የተደረጉ ጥናቶች እንደሚያሳዩት የሴም ወገኖች የሚባሉት እስራኤላውያን፣ አረቦች፣ በዚህ በመካከለኛው ምስራቅ አካባቢ የሚገኙት በሜሶፖታሚያ በሚባለው አካባቢ ያሉ በዛ ክልል ውስጥ በዛ አካባቢ የሰፈሩ ህዝቦችን ነው ብዙ ጊዜ የሚባሉ ከሴም ወገን ወይም ከሴም ዘር ውስጥ መጡ የሚባሉ። ነካም ብዙ ጊዜ የተወሰኑ የአፍሪካን ክልል ወደ መካከለኛው ምስራቅ አካባቢ የተወሰኑ ሰዎችን የተወሰነውን ህዝብ እንደገና ደግሞ ወደ ኤዥያም ወደ ኢሲያም ነው። በዋነኝነት ግን ከነአናውያን የሰፈሩበት ከነአን የሚባለው ሀገር ያለበት በእስራኤል ዙሪያ ያሉትን አሁን ያሉትን ነው። ለምሳሌ እንደነ ፍልስጤም አይነት ሌሎችንም ሁሉ ማለት ነው እና ዮርዳኖስ ሌሎች በሶሪያ እነሱን ሁሉ በዛ ዙሪያ ያሉትን ሁሉ ማለት ነው። የያፌት
ያፌት እንግዲህ ያፌት ዘሮች አሉ የሚባሉት ወደ ሰሜኑ አካባቢ እና ወደ ምዕራብ እስያ አካባቢ እና አውሮፓ ውስጥ ያሉ ዝርያዎችን ነው የሚወክለው ነው የሚባለው። ለምሳሌ ያና ንግዜ ሮማንስ የሮማውያኖችን ግሪኮችን የአውሮፓ ህዝቦችን ከዛ ከያፌት እንደመጡ ነው የሚነገረው። እንግዲህ የተለያየ አንጥናቶች ይደረጋሉ። በርግጥ ግን እነዚህ አብዛኛው የመጽሐፍ ቅዱስ ምሁራን የሚስማሙባቸው እነዚህ ሰዎች ወይም እነዚህ ከኖህ ልጆች ወጡ የሚባሉባቸው ቦታዎች ናቸው ማለት ነው። ቁጥር 20 ኖህም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጁን ጠጣና ሰከረ፣ በድንኳኑም ውስጥ ራቁቱን ሆነ። የከነአን አባት ካምም የአባቱን ራቁትነት አየ፣ ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው። ሴምና ያፌትም ሸማ ወስደው በጫንቃቸው ላይ አደረጉ፣ የውሃሌትም ሄደው የአባታቸውን ራቁትነት አለበሱ፣ ፊታቸውም ወደ ኋላ ነበር፣ የአባታቸውንም ራቁትነት አላዩ። ኖህም ከወይን ጠጁ ስካር ነቃ፣ ታናሹ ልጁ ያደረገበትንም አወቀ። እንዲህም አለ፣ ከነአን እርጉም ይሁን፣ ለወንድሞቹ የባሪያዎች ባሪያ ይሁን። እንግዲህ ኖህ ራቁቱን በሆነ ጊዜ ሰክሮ በወደቀበት ነው ራቁቱን በሆነበት ጊዜ ካም ተመልክቶ ሄዶ ለወንድሞቹ ነገራቸው እና ወንድሞቹ ግን መተው ያደረጉት ነገር ምንድን ነው? ሸማ ይዘው ወደ ኋላ ነው ይሄዱ ያባታቸውን ራቁትነት የሸፈኑት። አንዱ እንድንማረው የሚገባ ነገር እግዚአብሔር ሁሉ ጊዜ ወላጆችን በምንም አይነት ሁኔታ ውስጥ ይሆኑ እንድናከብራቸው ይፈልጋል። ለወላጆቻችን የምንሰጠው ቦታ በእግዚአብሔር ፊት በጣም ወሳኝ ነው። ከነአን እንግዲህ ካም ላይ ኖህ ይህንን እርግማን ሲናገር እግዚአብሔር በካም ውስጥ ወይም በከነአን ውስጥ ነገ ወደፊት ለወንድሞቹ ለያፌት እና ለሴም ማለት ነው ባሪያዎች እንደሚሆኑ ያውቃል። ይሄ ነገር ተፈጽሟል፣ ተከናውኗል። ነገር ግን ኖህ ስለተረገመ አይደለም። ይሄ ኖህ እዚህ ቦታ ላይ የሚናገረው ንግግር እግዚአብሔር በዚህ ሰው ላይ ሊያደርግ በካም ላይ የከነአን አባት በሆነው በካም ላይ ሊያደርግ ያሰበው ነው የተናገረው። የወንድሞቹ ባሪያ የባሪያዎቻቸው ባሪያ እንደሚሆን ከካም የሚወጣው የከነአን እንደሚሆን በእግዚአብሔር ዘንድ የታወቀ ነው። ያንን ምንድን ነው ትንቢታዊ የሆነ ቃል ነው የተናገረው በእርሱ ላይ እና እንደዛ ሆነ። ሰዎች የሚናገሩት ንግግር የእግዚአብሔር ፈቃድ የሌለበት ከሆነ አይፈጸምም።
የእግዚአብሔር ሐሳብ የሌለበት እግዚአብሔር የማይተባበርበት እግዚአብሔር የማይናገር ነገር ሆነ አይፈጸም። እንዴም አለ የሴማ አምላክ እግዚአብሔር ይባረክ ከነአንም ለነሱ ባርከው። መጨረሻ ላይ የምናየው በሌሎች መጽሐፍት ላይ እንደዚህ ሆኖ የሴም ከነአን የሴም ባሪያን ሆኖ የካም ልጅ ማለት ነው። ኖህም ከጥፋቱ በኋላ 350 አመት ኖረ። እንግዲህ በዚህ ሁሉ ውስጥ እግዚአብሔር ኖህ የሚረግመውን የረገመ ልጆቹ ማለት ነው፣ የሚባርከውን ደግሞ ያወራ። ያፌትንም ባረከ እግዚአብሔር፣ ያፌትን ያስፋ። በሴምም ምድር በሴምም ድንኳን ይደር ከነአንም ለነርሱ ባሪያ ይሁን ብሎ ለሴምም ለያፌትም ከነአንን ባሪያ አድርጎ ሰጥቶ ኖህ በዚህ መንገድ ነው ህይወቱን የጨረሰው። ኖህም የኖረበት ዘመን ሁሉ 950 አመት ሆነ ሞተ። ጊዜ እግዚአብሔር እንድናደርግ በሚፈልገው ጉዳይ ላይ በእግዚአብሔር ፊት በጽድቅ በቅድስና በንጽህና መኖር በህይወታችን ለኛ ብቻ ሳይሆን ለዘሮቻችን ሁሉ የሚተርፍ እግዚአብሔር ቸርነትና ምሕረት ይሆናል። በኖህ ህይወት ውስጥ የምናየው ይሄ ነው። እግዚአብሔር በእውነትም እግዚአብሔር እንደተናገረው የሴም አምላክ እግዚአብሔር ሁሌ እንደተባረከ ያፌት ሁሌ እንደሰፋ ነው። እግዚአብሔር በሴም ድንኳን ውስጥ ሁሌ እንዳደረ ነው። ይሄ ኖህ የሚናገረው በሴም ላይ ለሴም የሚናገረው ለያፌት የሚናገረው መልካም ነገር በጎ ነገር እግዚአብሔር የሚናገረው ስለነበረ ንግግሩ የተነገረው በኖህ አንደበት ቢሆንም የእግዚአብሔር ንግግር ስለነበር እግዚአብሔርም እንዲፈጸም አድርጎታል፣ እንዲከናወን አድርጎታል። ስለዚህ ሁሉ ጊዜ እግዚአብሔር ከያፌት ጋር፣ እግዚአብሔር ከሴም ጋር ሁሉ ጊዜ ከነአን ባሪያ የሚገመው ነገር እንግዲህ የአባቱን ራቁትነት ያየው ካም ነው ማለት የማይገባ ነገር ያደረገው ካም ነው። ይሄ የማይገባው ነገር ግን ወደሚቀጥለው ትውልድ ሲተላለፍ እንመለከታለን። የሚገባውን ነገር ደግሞ ያደረጉት ሴምና ያፌት ደግሞ የነሱ በረከት ለትውልዶቻቸው ሁሉ ሲል እናያለን። ይሄ እንግዲህ የእግዚአብሔር አሰራር ነው። ስለዚህ እኛ ዛሬ በእግዚአብሔር ፊት ለእግዚአብሔር ፈቃድና አሳራሳችንን ስናስገዛ የእግዚአብሔር በእኛ ህይወት ውስጥ የጀመረው መልካም በጎ ነገር በሙሉ ከኛም አልፎ ለሚቀጥለው ከኛ ለሚወጣው ትውልድ ከኛ ለሚገኘው ለልጆቻችን ለልጅ ልጆቻችን ሁሉ የሚተርፍ ይሆናል። ዘፍጥረት ምዕራፍ 9 በዚህ አበቃ።